በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልዑል እግዚአብሔርን አጋዥ ረዳት አድርገን ኅዳር 28 በልደት በዓላቸው ታስበው የሚውሉ የክቡር አባታችንን የአቡነ እጨጌ ዮሐንስን መልካቸውን ማንበብ እንጀምራለን። የጻድቁ ረድኤት በረከት ከመላ ሕዝበ ክርስቲያን ከሀገራችን ኢትዮጵያ ከቅድስት ቤተ ክርስቲያናችን ጋር ይኑር ለዘላለሙ አሜን። መልክአ አቡነ ዮሐንስ ጻድቅ በስጋና በአጥንት ስርዓት ለሆነው ጽንሰትህና በሚያስፈራ በአምላክ ፍቃድ ለሆነው ልደት ሰላምታ ይገባል። ኑሮህ በበረሃ የሆነ ኤልያስ ዮሐንስ ሆይ ልጅህን የመልክ ፍቅር አሁን ባስጨነቀው ጊዜ ፍጹም የሆነ የክብር ቃል ለአንተ ይናገርልሃል። ህሊናን ደስ ስለሚያሰኝ ለስም አጠራርህና የንጽህና ዘውድ ለተቀዳጀ ለራስ ጸጉር ሰላምታ ይገባል። የትህትና ስራ ልማድ የሆነ ዮሐንስ ዳዊት ሆይ የልብ ሐዘንተኛ የሆነች ነፍሴን ሰውነቴን ሐዘኗን እስከምትረሳ ድረስ ስለ እርሷ ሰላምንና ደህንነትን ለምንላት። ደስተኛ ለሆነውና መልኩ ብርሃናዊ የሆነ የሚያበራ የመልአክ መልክን ለሚመስል ፊትህ ሰላምታ ይገባል። ትምህርትህ ንጋት የሆነ መምህር ዮሐንስ ሆይ በአንተ ትጋት ከሚያስፈራ ከእሳት ከደይን ያመለጡ ብዙዎች ናቸው። በሊቶስጥራ የባህሪ አምላክ የሆነ የክርስቶስ የፍቅር ፊትን ላዩ ላይኖች ሽፋሽፍቶች ሰላምታ ይገባል። ደብርህ የጎራ ተራራ የሆነልህ አስተማሪ ዮሐንስ ሆይ ከጽኑ መከራና ከጥፋት አድነኝ። መታሰቢያነቱ የተመሰገነ ጸሎት ትድረስልኝ። የባህሪ አምላክ በሆነ በስግብ ቃል አስቀድሞ የተነገረውን የወንጌል ቃል ለሰሙ ጆሮዎችህ ሰላምታ ይገባል። ከወይን መጠጥና ከእህል የተከለከል መናኝ ዮሐንስ ሆይ ከፍጹም ጥፋት ዘመን የተነሳ ስለኛ በየሰዓቱ ጸልይ። ጸሎትህ ግዳጅ ትፈጽማለችና የድንግልን የልጇን በጥፊ መመታት ባሰቡ ጊዜ በጥፊ መመታትን ለለመዱ ጎቾች ሰላምታ ይገባል።